Mama, mama. Nati. ለስንት ጊዜ ነው እንደዚህ ሆንሹ? ስንት ጊዜ ነው ግሪሽ እንደዚህ ሆኖ? 25 አመት ነው። 25 አመት? ስንት አመት ነው ማለት እንደዚህ ሆኖ? 25 አመት። 25 አመት። ከየት አገር ነው የመጣሽው አንቺ? እኔ ናዝሬት ነኝ። ስለዚህ ያነከስሽ ነው የምትሄጂው በቃ በዚህ በከዘራ? አረ ምንም አሁን እዚህ እንትን ያንተ ባለቤት መጣችና ነይ ግቢ ያለች ገባችኝና እንደዚህ እንደዚህ ስለ ይሄን ነካካችኝ ይወጣ ልጅ ቁጫልኩ ተዚህ በላይ። አሃ ከዚህም በላይ መቀመጥ ማችም ነበር ነካ ነካ ስታርገሽ ቁጫልሽ? መሬትም መቀመጥ ጀምሮሻል። እግዚአብሔር ቅባት አቤት አቤት። እንደዚህ ሆኖ ሲገለጩ ግለጩ ግለጩ እግርሽ እንደዚህ ነው አያስቆምሽም? ሰባት የዚህ አይነት አለኝ ማሰር ነው። አምጡልኝ እስቲ ያንን አሁን ደሞ ውሃ እዚህ ጋር አርጉ። ባለፈው ጊዜ በናሴ ወር እንትን ለእሶ ቤት አለ እዛ ጎተቱኝና ይዘውኝ ሄዱ። እዛ ለእሶ ቤት እንደተቀመጥኩኝ ለእሶ ይቆየ ነው አሁን ያንተን ቻይና አይሁን እዛ ሰው እሱን እንትን ሲሉ ብድጋልኩና አሁን ብድጋልኩና እቤቴ ጫንኩኝ። እንዲ እዚህ ጋር ይው ትንሽ ወንበር ይደረግልኛል። አሜን። ትንሽ ወንበር ይደረግልኛል እሱ ላይ አርጌ ቻይና አስጥኛለሁ። አንተ አሁን ያንተን ሳይግዜ ልቤ ተሰረቀ። ባንተ ያንተን 24 ሰዓት አለው። ይሄ የነቢያት መጎናጸፊያ ነው። አሜን አሜን። ኤልሳ ጨው ጨመረ ይላል። በኢየሱስ ክርስቶስም ዛሬ ይሄ በተአምራት የሚገለጥ የእግዚአብሔር ክብር መገለጫ ነው። አሜን አሜን። ከነም ብሮ ብድግ አርጉና አምጡልኝ። ኢየሱስ ይባረክ። እንዳይ ብዬ አባት ወይ በጌታ በኢየሱስ ክርስቶስም አሜን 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 አሜን። አሜን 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 አሜን። ማማ ተነሽ ቁሚ ተነሽ ቁሚ አልኩኝ። እኔን ስሚኝ ቁሚ ተነሽና የለም ተራመጂ። ወልልታ ጨጨባ ለጌታ ለኢየሱስ አደረገልኝ ታምር አደረገልኝ ታምር አደረገልኝ። ተራራይና ተውናል ሸለቆ የሞላ ባውሩ ከፈለ ጥዋት ለጌታ አደረገልኝ ታምር አደረገልኝ። ተራራይና ተውናል ሸለቆ የሞላ ይልልታ ለኢየሱስ ለጌታ ከሱ በላይ ያለ ከሱ በላይ ከኢየሱስ በላይ። ማማ ከዚህ አለች እንዴ እንዴ ምንድነው? ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው የሚያምን ሰው አለ ወይ? እማዬ ማማ አወዲያ ነው የምትሄጂው እ ሲሉኝ ባለፈው የመጣው ጊዜ አምልቶኝ ነው አሁን እድሜሽ ነው አትይ ሲሉኝ ዛሬ ተደብቄ መጣሁ። በ11 ሰዓት በይ ተራመጂ። ይልልታ ጭወት ለጌታ ለኢየሱስ ይልልታ። አደረገልኝ ታምር አደረገልኝ አደረገልኝ። ተራራይና ተውናል ሸለቆ የሞላ ባህሩ ከፈለ ወደ ላይ ለጌታ አደረገልኝ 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 አደረገልኝ። ባህሩ ከፈለ እልልታ ለጌታ ከሱ በላይ ከሱ በላይ ከኢየሱስ በላይ የለም ሸለም። አሜን ማማ አቤላከ ፈወሰኛት አባቱ ጋር ማማ ለጌታ ለኢየሱስ ክርስቶስ ክብር። አሜን አንሺ
Okay, who is going to rap? Hey, fiji, baka. Yallam kazi wala. Fiji, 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 fiji. Eho. Geta ibarke. Elilta, chibchaba le Yesus kibir. Kakwada ehonye, kandus nesilao, baade mamaya. Sira lebe kalqare befe tekusat salam no yebola ilil tale geta akabener betash kasam balaye enya la yehu getar mesay enya la yehu mesay ab akabero geta subcha bewet ma yelo macha ilil tale yesus e kibir le geta adergelny tamir adergelny ማማ ተነሺ ኢየሱስ እኮ በግርሽ እንድትቆሚ ነው የረዳሽ ተነሺ ቆሚ በምብርክ እኮ አየደች ጌታን ታከብራለች አሜን አሜን ኢየሱስ ይባረክ አሜን ተበቀለሽዋል ማማ አይ ነይ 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 በዚ ነይ ነይ ኢየሱስ ይችላል ኢየሱስ ያድናል ኢየሱስ ያድናል ኢየሱስ ያድናል አሜን ኢየሱስ ያድናል ኢየሱስ ያድናል ነይ ማማ ወደ ነይ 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 ወደ ነይ አላት ሽፈር እልልታ ጥብጣባ ለኢየሱስ ቆይ ቆይ ቁሚ ማማ ስሚኝ እዚህ ቴሌቪዥን ላይ ያያየሽ ጣላቴ ሆይ እፈር እኔ ድኛለሁ በይ ደጋ እዚህ ወደዚህ ያያየሽ እንደዚህ ያያየሽ አዎ ጣላቴ ሆይ እፈር ጣላቴ ሆይ የሳቃችሁብኝ ዘላለም አንቺ ማንከስ እንጂ መዳን አታቂም ያላችሁኝ ሁሉ ኑና ተፈወሱ የቃልቻ ቤታውጣ እልልታ ጥብጣባ ለጌታ አላቴ ተብዬ ሃሎተ ተጋሚ ተብዬ ሃሎተ ምቀኛ ተብዬ ሃሎተ ወረኛ ተብዬ ሃሎተ ኃይለኛ ነው ከኔ ጋር ያለ ኃይለኛ ነው ከኔ ጋር ያለ ኢየሱስ ነው ከኔ ጋር ያለ ኢየሱስ ነው ጣላቴ ጣላቴ ተብዬ ሃሎተ ደጋሚው ተብዬ ሃሎተ ወረኛ ተብዬ ሃሎተ ኃይለኛ ነው ከኔ ጋር ያለ ኃይለኛ ነው ከኔ ጋር ያለ ያድናል ጌታ አሜን ወዲኑ ወዲኑ ማፈሻ ቤት አለ ድንቡን ለሳት ከፍሉ ድንቡን ለሳት ከፍሉ ስንቴ ታሰራለ ስንቴ ይቦታለ አቤት ልጆቹን አራክ ፋብሮ የተጨነቃለ ኑ ወደዚህ ብልጥ ሆኑ ብልጥ ሆኑ በ25 አመት የኔ ተፈታሁ 25 አመት ወልታጭ ወስ ለኢየሱስ ለኢየሱስ ክብር ኢየሱስ ይባረክ ማማ አቤት በጣም ኢየሱስ ይወድሻል አዎ አሁን ገና ለብዙዎች ምሽክር ቀባቶ ሰርኩኝና ቀባቶ ስጀተ እዚ ቆይ የበፊቱን አትንገረኛው ስሚኝ እሺ ማማ መናገር አለብኝ አሁን አንተን ባላገኝ ቀባቶ ሰጣችኝ ሰውነቴ በጣም ይሸታል እንብርቴም ተበስቶ ውሃ ይፈሳል እሺ ማጸኔም ዲ ውሃ የለ ፍሳሽ የለም ነለ ዱ ይገማል እኔ ሁሉ ይገማኛ ባውደርነስ ንሼ ነው ቁጭ ምለው በሩን ዘግቼ አራት ወሬ እሱ ነገር ተመጣብኝ አራት ወሬ መኳረኒ በመስኮት ላይ ያስገዛው ይሄ ሩዝ ያስገዛው እሱን እየጠቀልኩ ነው ቤት ውስጥ መጣ አሁን ታዚህ ዘይቱን ወሰድኩና ቀባሁት ገላይን ታጠብኩና እንዲሁ ወንበር ላይ አረጉኝ ጎረቤት ሄድኩና ሁሉንም ታጠብኩና ያንንም አስነካሁት ሰጥ አለ በቃ በዘይቱ ብቻ ተፈወሰ በዘይቱ ብቻ ኢየሱስ ክርስቶስ የተባረከ ይሁን አሁን ቀባቱን ልጄ ጉልበቱን ያመዋል ይሄን ጉልበቱን ያመዋል እንትን የስኳር አለበት ግን ታውሮት አለ ይዘሽለት ትሄጃለሽ ይሄው ሰጥቻለሁ አሁን ብር ላከልኝና 400 ብር ላከና ለኔ ዝሪ ዘራለሽ ይዘሽ መጣሽ የታለ ዘራዋ እኔ እንጃ አንዱ ተቀበለኝ እስቲ አምጣ
ያውና ይሄ ነው ይዘሽ መጣሽ? ይዤ መጣሁ። እዚህ መሰዋያ ላይ አስቀምጭ። እዚህ መሰዋያ ላይ ዘር ነው ዝሪው 400 ብር ነው። ልጅሽ ነው ዝሪልኝ ያለው? አይዞሽ ዝሪው እዚህ ጋር ለጌታ ለኢየሱስ ክርስቶስ ክብር ይሁን። አባ በኢየሱስም እንደ እምነቱ ሆነ። እግዚአብሔር ይባረክ። ጌታን አመስግኚ ደስ ይያለሽ። ማማ ምስክርነትሽን የልጅሽን ያንቺን ሙሉን ይዘሽ ትመጫለሽ ለጌታ ክብር። አሁን ግን ለሌሎች ስለምጸልይ ሰዓት እንዳይዝ ሲ ለጌታ እልል ይያላችሁ ሸኙልኝ። እዛ ጋር ይደስ ተቀመጥ። እልል ታለ ጌታ እዛ ጋር የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።